በስማ ወወልድ ወመንፈስ ቅዱስ አህዶ አምላክ አሚን የተወደዳችሁ የዚህ መራ ግብር ተከታታይ ወገኖቻችን በያላችሁበት እንዴት ሰነበታችሁ ከሳምንት ወደ ሳምንት ያደረሰን ተርፎ ከሚቀረው እድሜ ያልነፈገን እንደ ለባህሪ ዚሔር አምላካችን ዛሬ ዘውትርም ለዘላለሙ የተመሰገነ ይሁን አሜን ዛሬ ኦሪዘ ምራፍ 12 እንጀምራለን ምራፍ 11 ባለፈው ያቆምነው እንደሚታወሰው አብርሃም ከአባቱና ከላውዲዮን ኡራብረውት ከወጡት ወገኖቹ ጋር በካራን እንደነበረ ነበር ምራፍ 11 ያቆመው ካራን እንደሚላቸው እንደምታስታውሱት በዛሬዋ ደቡብ ቱርክ በሰሜናዊ ጫፍ ሶሪያ በግዛት ዛሬ ደቡባዊ ቱርክ ውስጥ ያለች ቦታ ናት አሁን ምዕራፍ 12 አብርሃም ከካራን ይወጣና ወደ ከነአን ይመጣል እግዚአብሔር አብርሃምን ሁለተኛ ዳግመኛ ይገለጥና ከካራን ወደ ከነአን እንዲሄድ ያዘዋል አብርሃምም ወደ ከነአን ይሄዳል በከነአን ትንሽ ቆይታ እንዳደረገ በከነአን ረሃብ ይከሰታል ከረሃቡ የተነሳ አብርሃም ወደ ግብፅ ይሰደዳል ስለዚህ ኦሪ ዘፈጠረት ምራፍ 12 የሚናገረው አብርሃም ከካራን ወደ ከነአን መጓዙንና ና በከነአን ሲደርስ የገጠሙትን ነገሮች እግዚአብሔር በዛ ምን እንዳለው እንዴት እንደተቀበለው ከዛም ከጥቂት ጊዜ በኋላ ረሃብ ስለመከሰቱ ወደ ግብፅ ስለመሰደዱ የሚናገር ምዕራፍ ነው ኦሪዘ ፍጥረት 12 እንግዲህ እግዚአብሔር አንድ ሰው አብርሃምን በጣዖትና በኃጢአት ተመልቶ ከነበረው ከዛ ዓለም ውስጥ በገለባ ክምር ውስጥ አንዲት የእህል ቅንጣትን እንደሚፈልግ ሰው እግዚአብሔር አብርሃምን ፈለገው ዓለሙ በሙሉ በኃጢአት በጣዖት ተሞልቶ ነበረ አብርሃም በብዙ ፍለጋ ነው ከዛ ወጥቶ እግዚአብሔርን ያገኘው እግዚአብሔርም የተገለጠለት ስለዚህ እግዚአብሔር አብርሃምን ከዛ ሁሉ የኃጢአትና የጣዖት ክምር ውስጥ ፈልጎ ያገኘው የእህል ቅንጣት ነው የምድር አህዛብ ሁሉ የሚባረኩበት የምእመናን ሁሉ አባት አብነት እስከሚሆን ድረስ እግዚአብሔር አብርሃምን ፈለገው ጠራው አከበረው ከአራት ከፍለን ማየት እንችላለን ለአረዳድ እንዳያመቸን መጀመሪያ አብርሃምን ሲጠራው ነው ቁጥር አንድ ላይ አብርሃምን ከካራን ወደ ከናን ይጠራዋል ቁጥር ሁለት እና ሶስት ደግሞ ከጠራው በኋላ እግዚአብሔር ለአብርሃም የሰጣቸውን በረከቶች እናገኛለን ከዛ ከቁጥር አራት እስከ ዘጠኝ አብርሃም እምነቱን መተግበር ይጀምራል እግዚአብሔር የነገረውን የጠራውን የተጠራለትን ጥሪ የእምነት ህይወቱን መኖር ይጀምራል ከቁጥር 10 እስከ 20 ደግሞ በረሃም ምክንያት ወደ ግብፅ መሰደዱን ይነግረናል እንግዲህ መጀመሪያ አብርሃም መጠራት ነው አብርሃም ምራፍ 11 ላይ ካራን ነበረ አሁን እግዚአብሔር ለአብርሃም ዳግመኛ ተገለጠለትና ከካራን ወደ ከነአን ጠራው ይህ ሁለተኛ መገለጥ ነው መጀመሪያ ከከላውዲሆን ርስ እንዲወጣ ጠርቶታል አሁን ደግሞ በካራን 14 ዓመት ወይም ሁለት ሱባኤ ከጠበቀ በኋላ እግዚአብሔር ዳግመኛ ተገልጦ ከካራን ወደ ከነአን እንዲሄድ ጠራው እንግዲህ እስከዚህ ድረስ እስከ ኦሪዘ ፍጥረት ምዕራፍ 12 ድረስ ያለው የኦሪዘ ፍጥረት አጠቃላይ ታሪክ የሰው ልጆችን የጋራ ታሪክ በሙሉ ታሳቢ ያደረገ ነው መላውን የሰው ልጆች ታሪክ የያዘ ነው ከዚህ ከኦሪዘ ፍጥረት ምዕራፍ 12 በኋላ ግን ከወል ታሪክ ይወጣና የቤተክርስቲያን መሰረት የቤተክርስቲያን እርሾ ወደሚሆነው ወደ አብርሃም ታሪክ ትኩረት ያደርጋል ስለዚህ ከዚህ በኋላ ይዞት የሚሄደው የአብርሃምን ታሪክ ነው አብርሃም የቤተክርስቲያን መሰረት ነው ቤተክርስቲያን ማለት የምእመናን ማለት ነው የአማንያን ማለት ነው ስለዚህ የአማንያን መሰረት እርሾ ነውና ከዚህ በኋላ የአብርሃምን ታሪክ ነው ይዞ የሚሄደው ከዛ የኢሳቅን የአይቆብን እያለ እንደዚህ እያለ ይሄዳል ከኦሪ ዘፍጠት ምራፍ 12 ከቁጥር 1 ጀምሮ እስከ ምራፍ 25 ቁጥር 11 ድረስ ያለው የሚናገረው ስለ አብርሃም እና በአብርሃም ህይወት ዙሪያ ስላሉ ነገሮች ነው ስለዚህ ይሄ ክፍል የአብርሃም ህይወት ታሪክ የሚናገር ክፍል ነው እንግዲህ በአጠቃላይ እግዚአብሔር ለአብርሃም ወደ ዘጠኝ ጊዜ ያክል ተገልጦለታል ይሄ አሁን ከካራን ወደ ከናን እንዲመጣ የሚጠራው ሁለተኛ መገለጡ ነው በአጠቃላይ ወደ ዘጠኝ ጊዜ ያክል እግዚአብሔር ለአብርሃም ተገልጦለታል አገላለጡ ግን እንደ ሁኔታው የተለያየ ነው እግዚአብሔር መገለጡ በቃል ወይም በክብር መገለጡ አስፈላጊ በሚሆንበት ጊዜ እንደ እሱ ባወቀ እንደ ጊዜ ግብሩ በተለያየ ሁኔታ እየተገለጠ ለአብርሃም ተናግሮታል በክብር ሆኖ የሚገለጥለት አለ በቃል የሚያናገረው ጊዜ አለ በራእይ የሚያናገረው ጊዜ አለ እሱ ባወቀ በተለያየ ሁኔታ ተገልጦለታል እንግዲህ አብርሃም በቋሚነት ይኖርባት ዘንድ የተሰጠችውና የእርሳት ዘንድ ና ተብሎ የተጠራባት የተስፋይቱ ምድር ከነአን መሆኗን ያወቀው ከነአን ከደረሰ በኋላ ነው እንጂ ከከላውዲዮን ኡርስ ይወጣ ስለ ከነአን አላነሳለትም የምትወር ምድር ከነአን ትባላለች እንዲህ ያለ ቦታ ላይ ናት የአየራዋ ጠባይ ይህን ይመስላል በውስጡ ያሉት ህዝቦች ይህን ይመስላሉ የምትወር ሰው በእንዲህ ያለ ሁኔታ ነው ብሎ ዝርዝር እቅዱን ፕላኑን አልነገረው የሚሄድበትን አጠቃላይ አቅጣጫውን ነው የነገረው የሚሄድበትን አጠቃላዩን አቅጣጫ ስለነገረው በዛ መንገድ ሄደ እንጂ ዝርዝሩን ነገር የሚሄድበትን ቦታ ካርታውን ያን ሁሉ አስቀድሞ አልነገረውም አብርሃምም እግዚአብሔር እርሱ በሚፈቅደው በራሱ ጊዜ የሄድበት ዘንድ ያዘዘው ምድር የቱ እንደሆነ በጊዜው ጊዜ እንደሚገልጥለት በመታመን ተነሳ ሁሉንም ነገር አሁን ካልነገርከኝ አልነሳም አልንቀሳቀስም አላለም አብርሃም የሚሄድበትን ቦታ ራሱ ስሙን ካልነገርከኝ የመጨረሻ መዳረሻይን ካላወቅኩት አውቄ አጥንቼ አመዛዝኘ ነው ወስ ነው አላለም የእምነት ጉዞ እንደዛ ነው ሳይሆን የእምነት ጉዞ እንደዛ ነው ምክንያቱም ሰው ሆን ሊታመን ያስቸግራል ሰው ሊወደድ እንጂ ሊታመን ያስቸግራል ሰውን እመኑትም አልተባለም እግዚአብሔር ግን የምንጠረጥረው አምላክ አደለም ከጠራ በኋላ የሚከዳም አደለም የበለጠ ሳያዘጋጅም የሚጠራ አይደለም እግዚአብሔርን አለመታመን የማይገባው ለዚህ ነው ሰው ቢሆን ታላቅ ተስፋ ቢሰጥ ላይፈጽም ይችላል በጎ ፈቃዱና ፍላጎት እንኳን ቢኖረው አቅም ሊያንሰው ይችላል ሁኔታዎች ሊቃየሩበት ይችላል አቅማችን የማንም ሰው ቢሆን አቅሙ ውስ ነው የማንም በዚህ ያለም ላይ ያለ እግዚአብሔር ግን ሁሉ በእጁ ያለ ስለሆነ ከፈቀደ የፈቀደውን ከማድረግ የሚከለክለው የለም መልካም ለማድረግ ደግሞ ፈቃዱ ነው ስለዚህ እግዚአብሔርን አስቀድመ ሁሉን ካልነገርከኝ አውቄ አመዛዝኘ ነው መወስ ነው ልንለው የማይገባው እግዚአብሔር የሚጠራንና የሚጋብዘን ሁሉ ለመልካም ነገር መሆኑ የታወቀ የተረጋገጠ ስለሆነ አስቀድሞ የታወቀ ነው ለምን ጠሪው እግዚአብሔር እና እግዚአብሔር አያታልልም እግዚአብሔር ደግሞ ማድረግ የፈለገውን ተስፋ አድርጎ የሰጠውን ከማድረግም ወደኋላ ኋላ አይልም ከማድረግም የሚያግደው ነገር የለም ስለዚህ አብርሃም የተጓዘው የእምነት ጉዞ የሆነው ለዚህ ነው እግዚአብሔርም አብርሃምን የእምነት ጉዞ እንዲጓዝ ያደረገው ለዚህ ነው እንጂ ሁሉ ነገር አስቀድሞ እየነገረ አብርሃም በእያንዳንዱ ሁኔታ እያሰላ ወጣ እያወረደ ትርፍና ኪሳራውን እያመዛዘነ በዚህ መንገድ አይደለም የተጓዘው ቅዱስ ጳውሎስም ዕብራውያን ምዕራፍ 11 ቁጥር 8 ላይ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ ወዴትም እንደሚሄድ ሳያውቅ ወጣ የሚለው ለዚህ ነው ወዴት እንደሚሄድ ሳያውቅ ነው የወጣው አጠቃላይ አቅጣጫውን ነው ያወቀው እንጂ ዝርዝሩን የቦታውን ሁኔታ ምንም ዝርዝር ነገር የነገረው የለም ወዴት እንደሚሄድ ሳያውቅ ወጣ የሚለው በጣም መሰረታዊ ነገር ነው የእምነት ጉዞ እንደዚህ ነው እግዚአብሔርን አሁን ኖ መሰማራት እንደዚህ ነው አብርሃም የሚጓዝበትን አቅጣጫ አወቀ ከዛ ግን የሚሄድበትን ቦታ መጀመሪያ ወደ ካራን ሄደ ከዛ ወደ ከነአን በሂደት ነው እየተገለጠለት የመጣው እግዚአብሔር እኛንም የሚመራን እንደዚህ ባለ ሁኔታ ነው መጀመሪያ አጠቃላይ አቅጣጫንና ጠቅለል ያለው መንገድ ነው የሚያሳየን አጠቃላይ መጀመሪያ እግዚአብሔር የሚሰጠን የመዳንን ጸጋ ነው ለሁሉም የሚያስፈልገው የመዳን ፀጋ ስለሆነ በእምነት በጥምቀት በስጋውና በደሞ የምናገኘውን የመዳን ፀጋ ለሁሉም ሰው ይሰጣል ለሚፈልግ ሁሉ ይሄ የመዳን ጸጋ ይሰጣል ከዛ ቀጥሎ ያለው የአገልግሎት ፀጋ የስምሪት ጸጋ ግን በሂደት ነው የሚገለጥልን በሂደት ነው የምናውቀው እንጂ ሁሉን ነገር አስቀድመን እንወቀው ካል ትርጉምም ጥቅምም አይኖረውም ስለዚህ ልክ ለአብርሃም እንዳደረገው አስቀድሞ አጠቃላይ የሆነውን ነገር ይነግረን ያሳየንና በእርሱ መታመንንና ህይወታችንን ለእርሱ መስጠትን እየተለማመድን ስንሄድ ቀስ በቀስ በጊዜው ጊዜ የምንሄድበትን የህይወት መስመር እና ሌሎችን የሚያስፈልጉንን ዝርዝር ነገሮች ሁሉ የበለጠ ግልጽ እያደረገልን ይሄዳል እንግዲህ የህይወት ስምሬዝ ጸጋው የመሳሰለው የሚገለጠው በሂደት ነው እገና ገና አስቀድሞ ሁሉን ነገር ንገረኝና አውቄው ልሂድ ማለት ክርስቲያናዊ ህይወት አይደለም የእግዚአብሔር አመራር እንደዛ አይደለም በሂደት ነው እየተረዳ ነው ውስጣችን ያን ነገር እየተቀበለው ከስሜታችን ከዝንባሊያችን ከእኛነታችን ጋር እየተዋሃደ እየተስማማ የሚሄደው በሂደት ሲሆን ነው ለዚህ ነው እግዚአብሔር በሂደት የሚገልጥልን አሁን ለአንድ ህፃን ልጅ በህይወቱ ሁሉ የሚገጥመው ነገር ብን ነገረው ትርጉም የለው ወይ አይገባው ወይ ከአቅሙ በላይ የሆንበትና ይጨንቀዋል ገና ህይወታችንን ወደፊት እስከ ሞት ድረስ የሚገጥመንን ነገር ሁሉ አስቀድሞ ቢነገረን ምንድነው የሚሆነው ህይወታችን ወይም ተስፋ የሚባል አይኖረውም ወይም ይከብደናል ይጨንቀናል ልንሸከመውም አይችልም ስለዚህ እግዚአብሔር በሂደት ቀስ በቀስ የሚነግረን ከዚ የተነሳ ነው አብርሃምን እንዲህ ባለ መንገድ ነው የጠራው ይጠራዋል ያሳየዋል ግን ሁሉ ነገር ደግሞ በአንድ አስፈላጊ ሲሆን ደግሞ ተገልጦ ማድረግ ያለበትን ይነግረዋል እንዲህ ነው የእግዚአብሔር አመራር እንዲህ ባለ ሁኔታ ነው አንዳንዴ ተገለጥልን እያል ነው ደግሞ የማይገለጥበት ሁኔታ ይኖራል ጊዜውን እሱ ስለሚያውቀው ስለዚህ የአብርሃም አጠራር እግዚአብሔር የሚመራቸው ሰዎች ሁሉ ከእግዚአብሔር ጋር የሚኖሩ ሰዎች ሁሉ እግዚአብሔር የሚጠራቸው የሚመግባቸው እንደዚህ ባለ መንገድ መሆኑን የሚያሳይ ነው ስለዚህ እግዚአብሔር አብርሃም ሲጠራው እኔ ወደማሳይህ ምድር ውጣ አለው እንጂ የሚሄድበትን ቦታ አልነገርም ከነአን ወደምትባል ቦታ እዚህ ወደምትገኝ ነገዴ ወደሚኖሩባት እንዲህ ብሎ ዝርዝሩን አልነገረው ስለዚህ እኔ ወደ ማሳይ ምድር ውጣ ማለት ምን ማለት ነው እኔ አንተን ሄዱ የማዝህ ምድር አንተ በራስ ጥረት ልታውቀው ወይም ልደርስበት የምችል አይደለም እኔ የማሳይ ምድር ነው እንጂ ሲሉ ነው ስለዚህ ሁልጊዜ የኔን ምሪት ተከተል ሁልጊዜ ከኔ ጋር ሁን ከኔ ጋር እስካሁንክ ድረስ ከኔ ከተለየህ ቦታውን ብነግርህም አሁን ትርጉም የለው ነው ያለ አይወረስማ ስለዚህ ሁልጊዜ ከእሱ ጋር ያለው የህይወት ግንኙነት እንዲቀጥል በሚያደርግ መንገድ ነው እግዚአብሔር አብርሃምን የመራው እንግዲህ አብርሃም ከአባቱ ከታራና ከመላው ቤተሰቡ ጋራ በከለዳውያን ኦር ነበር እንደሚታወቀው ከከለዳውያን ኦር ነው ወደ ካራን የጠራው የጥንቷ ኦር ዛሬ ኤል ሞጌር ትባላለች ኢራቅ ውስጥ ናት እንግዲህ አብርሃም በትውልድ ኢራቃዊ ነው እስራኤላያን እና በትውልድ በጥንት አንድ ናቸው ማለት ነው አብርሃምም ኢራቃዊ ነው ሰው ሁሉ መገኘው አንድ ነው ግን ከተወሰነ ጊዜ በኋላ የሆነው ትውልድ አንድ ባህል የሆነ ደግሞ አካባቢን አገሬ ብሎ ይዛ ሌላው ሌላ ባህል ከዛ ደግሞ ሌላውን አካባቢ አገሬ ብሎ ይዝና ልክ አንድ ያልነበረ ሲፈጠር ጀምሮ የተለያየና ጠላት የነበረ መስሎ ይታያል እንጂ የሰው ሁሉ ግንዱ አንድ ነው አብርሃም ኢራቃዊ ነው በጥንተ ተውልዱና አብርሃም የተወለደባትና ያደገባት እስኪጠራ የነበረባት ቦታ ከላውዲዮን ውስጥ የነበረች ኡር ዛሬ ኤልሞጌር ትባላለች የቅርብ ጊዜ ጥናቶች እንደሚያመለክቱት ከተማዋ ከአብርሃም በፊት 1ን ዓመት ገደማ እንደነበረች ያመለክታሉ ብዙ ነዋሪዎች እንደነበሩባት እና በዘመኑ አንጻር የሰለጠነች ና የገነነች ከተማ እንደነበረች ይነገራል እንዲሁም ደግሞ ሲን የተባለ የጨረቃ አምላክ አምልኮ በጣም የሰፈነባት ከተማ የነበረች ስለመሆኗ ይናገራል። ሲን እንግዲህ የጨረቃ አምላክ ነው በመካከለኛው ምስራቅ የጨረቃና የከዋ የሰማይ ሀይላት አምልኮ በጣም የተስፋፋ ነበር ዛሬ ድረስ ያሉ የመካከለኛው ምስራቅ ሃይማኖቶች ጨረቃን ከዋክፍትን ምልክት የሚያደርጉት ለዚህ ነው የጨረቃና የከዋክፍት አምልኮ በመካከለኛው ምስራቅ በጣም የጠነከረ ስለነበር አብርሃም የተጠራው ከዛ ከጨረቃ አምልኮ ከነገሰበት ቦታ ነው እና ዚ የሲን የተባለው የጨረቃ አምላክ አምልኮ ስርዓትም በብዙ እርኩሶት የታወቀ ነበረ ስርዓት አምልኮ በዝሙት በርኩሰት በደም ማፍሰስ በመሳሰለው የታወቀ ነበረ እግዲህ እግዚአብሔር አብርሃምን የምጠራው ከዛ ነው አለም በሞላው አንድ ሆኖ ተያይቶ በአምልኮ ጣወት ሰጥሞ ከነበረበት እግዚአብሔር አብርሃምን ጠራው አብርሃም መውነትን ፈለገ እግዚአብሔርም አብርሃምን ጠራው እንግዲህ እግዚአብሔርን የሚያመልክ አንድ እንኳ በዛን ጊዜ አልነበረም ከአብርሃም በቀር እውነት የሚወሰነው በብዙሃኑ ድምፅ አይደለም ወይም በብዙዎች ይሁንታና ስምምነት አይደለም የአንድ ነገር እውነተኛነቱ የሚወሰነው በተከታዩ ብዛት አይደለም እንደዛ ቢሆን ኖሮ አብርሃም በነበረበት በከላውዲ ኖሮ በዛን ዘመን በአጠቃላይ አምልኮ ጣዋት ከዳር እስከዳር ሰው ሁሉ ታይቶ ይፈጽመው የነበረ ነው እግዚአብሔርን የሚያመልኩ ግን እሱ ከሚያውቃቸው ስውራን እና በጣም ከተነገሩ እንደ መልከዜደቅ እንደ አብርሃም ካሉ ሰዎች በስተቀር እግዚሔር ግን የሚፈልገው የሚያውቀው የሚያመልከው አልነበርም ያ ማለት ግን አብዛኛው የዓለም ህዝብ የሚያመልከው ጣዖት ስለነበረ እግዚአብሔርን የሚያመልከው በጣም ጥቂት በጣት የሚቆጠሩ ስለነበሩ አምልኮ ጣዖት ትክክል እግዚአብሔርን ማምለክ ደግሞ ስተት ነው ማለት አይደለም እውነት የሚወሰነው በሰው ብዛት በድምፅ ብዛት በተከታዩ ብዛት አይደለም ከለዳውያን ጣዖት ያመልኮ የነበሩ ትክክለኛዎች አብርሃን ደግሞ ስተት ይሆን ነበር እንደዛ ቢሆን ኖሮ እውነት የሚወሰነው በተከታዩ ብዛት ቢሆን ኖሮ እንደዛ ግን አይደለም እውነት በብዛት ላይ የተመሰረተ አይደለም እንደዛ የሚያስቡ ሰዎች አሉ ዛሬ አብዛኛው የዓለም ህዝብ እንደዚህ ነው እንግዲህ በእነሱ ስታት ይታሰላል እውነተኛውን ክርስትና የሚከተለው በጣም ጥቂት ነው እንዲህ ከሆነ እንዴት ይሆናል እውነት እኳ የሚወሰነው በብዙሃኖ ድምፅ አደለም እንዲማ ከሆነ እውነት እውነት አይሆንም እውነት እኮ እውነት የሚሆነው በራሱ ያለማንም ድጋፍ ያለማንም ተቃውሞ በራሱ የሚቆም ስለሆነ ነው በራሱ የሚቆም ስለሆነ ነው እ መካል ሆነ እንደዛ በብዙሃኑ ስሜት የሚመራው ውሸት ነው ምክንያቱ ውሸት ከብዙሃኑ ድጋፍ የሚመጣ ስለሆነ የሚደግፈው ሲኖር ይኖራል ከሌላ አይኖርም የራሱ ሁሉ እና ስለሌለው እውነት ግን በራሱ ሁሉ ስለሆነ የማንም ድጋፍ ሳያስፈልገው ይኖራል እውነት እውነት ነዋ። እንዲ በማድናት እንኳ ብንመለከት ከሸክላ አፈር እና ከወርቅ የትኛው ብዙ እንደሆነ ይታወቃል ወርቅ ተፈልጎ በብዙ መከራ ከአፈር እንኳን በብዙ ማጠራት ነው የሚገኘ ወይም ወደ ውስጥ ብዙ ተቆፍሮ እንዲያ ስለሆነ ግን ሸክላ ይበልጣል ሊባል አይቻልም ወርቅ ያንሳል ሊባል አይቻልም ጥቂት ስለሆነ እውነት እንደ ወርቅ የጠራ ነው ግን ከሚቀላቀሉትና ወርቅ ሳይሆኑ ከሚመስሉት ከሚያብረቀርቁት አንጸባራቂ ነገሮች ሁሉ ግን ጠንክሮ መለየትን ይሻል ለመለየት ደግሞ እውቀትንና ማስተዋልን ይጠይቃል የሚያብረቀርቅ ሁሉ አፈሩ ሁሉ ሸክላው ሁሉ ድንጋይ ሁሉ ወርቅ አይደለምና ለመለየት ብዙሃኑን ተከትሎ በሰፊው መንገድ አለመሄድን ይፈልጋል በነፈሰው አለመንጎድን ይጠይቃል ለዚህ ነው ጌታችን ወደ ህይወት የሚወስደው መንገዱ ጠባብ በሩ በጣም ጠባብ ነው መንገዱ ቀጭን ነው ያለው ወደ ጥፋት የሚወስደው ግን መንገዱ ሰፊ ነው ብዙዎቹ የሚሄዱበት አላል ነው ስለዚህ አብርሃም ብቸኛ እውነተኛ የነበረ የነበረ መሆኑ ስተት አያደርገውም በእውነቱ በብዙሃኑ አይደለም የሃይማኖት ትክክለኛነት እውነተኛነት የአንድ ነገር እውነተኛነት የሚመዘነው በተከታዮቹ ብዛትና ማነስ አይደለም እንደዚያ የሚያስቡ በጣም ብዙ ሰዎች አሉ ተከታዮቻቸውን በማብዛታቸው ለትክክለኛነታቸው እንደ ማስረጃ አድርገው የሚያቀርቡ ሰዎች አሉ በጣም ስተት ነው እንደዚ የሚያስቡ እውነቶች አሉ በጣም ስተት ነው በጣም በምንም መንገድ በለታሩ እኮ የክርስቶስ ተከታዮች ጥቂቶች ነበሩ መስቀሉ ስለ የተገኙት በርባን ይፈታ ክርስቶስ ይሰቀል ሲል የነበረው በጣም ብዙ ህዝብ ነበር እንዲያ ስለሆነ ግን በርባን ትክክል ክርስቶስ ስተት ነው ማለት አልነበረም በምንም መንገድ እንደዛ ሊሆን አይችልም እውነትን ከልብ የሚፈልጉ ሰዎችን ግን እግዚአብሔርን ከልብ የሚፈልጉ ሰዎችን ግን እግዚአብሔር ያገኛቸዋል እሱም ይፈልጋቸዋል እነሱም ያገኙታል ከልብ የሚፈልጉት ሰዎች ሳያገኙት ግን አይቀሩም እግዚአብሔር እውነተኞችን በመብራት ፈልጎ ያገኛቸዋል አንድ የግብፅ ቤተክርስቲያን አባት ሲናገሩ የሰማሁት አንድ ነገር በጣም እኔም ገርሞኛል ከመካከለኛው ምስራቅ የሄደች አንድ ሴት ከአረብ ሀገር ማለት ነው አሜሪካ ያሉ የግብፅ ቤተክርስቲያን አባት ናቸው ለስልጠና እንደመጣ እኔ በዋናነት የመጣሁት ልጠመቅ ነው ብላ አለቦት ፈልጋ አጥምቀኝ አለች እኛ ከአረብ ሀገር መተሽ አንቺ ማንነትሽ መነትሽ ሳይታወቅ የምታምኙ ምን እንደሆነ ሳይታወቅ እንዴት አጠምቅሻለ እኔ ክርስቲያን ነኝ ራሱ ክርስቶስ አስተምሮኛል እስኪ በማን ስም ነው የምትጠመቂው ስላት በአብ በወልድ መንፈስ ቅዱስ ነው የምጠመቀ አብ ወልድ መንፈስ ቅዱስ ማን ነው ምንድን ነው ስላት አብ ወልድ መንፈስ ቅዱስ ልዩ ሶስትነት ያለው አንድ አምላክ ነው አብ አምላክ ነው ወልድ አምላክ ነው መንፈስ ቅዱስ አምላክ ነው ግን ሶስት አምላክ አይባልም አንድ ልዩ አምላክ ነው ስላት እንዴት ይህን ተረዳሽ ስላት አሉ ራ ዮሐንስ ምራፍ ቁጥር ስምንት ላይ ያለውን

ሶስቱም ግን በጊዜነታቸው አንድ ናቸው ግን ደግሞ የተጨፈለቀው አይደሉም ትላንት ነው ዛሬ ለብቻ ነው ነገ ብቻ ነው እንዲህ አድርጎ ነው ያስረዳ አብ በራሱ ሁሉ ነው ወልድ በራሱ ሁሉ ነው መንፈስ ቅዱስ በራሱ ሁሉ ነው አብ ግን ወልድ አይደለም ወልድ መንፈስ ቅዱስ አለ መንፈስ ቅዱስ ግን አብ አይደለም እንዲህ አድርጎ ራሱ አስረድቶኛል ክርስቶስ ራሱ ነው ያስተማረኝ አለችኛል አንቺ ከእኔ ከአቅሜ በላይ እውነትም እሱ አስተምሮሻል ምንም ልላልችልም ብያ ጠመኳሳሉ እና የትም ቦታ ቢሆን እግዚአብሔር የሚፈልጉትን ሰዎች አይጥላቸውም እግዚአብሔርን ከልብ የሚፈልግ ሰው የት የሚኖር የት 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 የሚኖር እግዚአብሔር ይፈልገዋል ግን ደግሞ እግዚአብሔርን ከልብ ሳልፈልግ በማስመሰል ከሆነ ግን መቅደሱም ውስጥ ብንሆን ደግሞ እግዚአብሔር አያናገኘው እንግዲህ አብርሃምን የፈለገው በዛ ሁኔታ ነው ከዛ ከጣዖት አምልኮ ገለባ ከኃጢአት አምልኮ ከርኩሰት ገለባ መካከል አብርሃምን ፈለገው ስለዚህ የአብርሃምን ፍለጋና ደግነት ተመልክቶ መጀመሪያ ከከለዳውያን ወር እንዲወጣ አዘዘው ከዚያም ይህን ጥሪ በካራ ደገመለት አሁን ከካራ ወደ ከነአ ሊገባ ነው እንግዲህ አብርሃምን እውነትን የሚፈልግ ሰው እግዚአብሔርን የሚፈልግ ሰው ስለነበረ አብርሃምን ከዛ ሁሉ ጠርቶ ራሱን የአብርሃም አመላክ ብሎ እስኪጠራ ድረስ ወደደው ዛሬም የትም በምንም አይነት ሁኔታ የትም ሀገር የትም ቦታ በምንም አይነት ባህል አኗኗር ቢኖር ከልቡ እግዚአብሔርን የሚፈልግን ሰው ልክ እንደ አብርሃም ይጠራውና ወዳጅ ይለዋል እግዚአብሔር አብርሃም ወዳጅ ያለው ከዛ ሁሉ ሁኔታ ተለይተው ስለፈለገው ነው ስለፈለገው ነውና ራሱን እግዚአብሔር ያብርሃም ወዳጅ የአብርሃም አምላክ እያለ ስኪጥራ ያደረሰው ይሄ አብርሃም ለእግዚአብሔር ያለው ፍቅር ነው ፍቅር ፍቅር ይሰባልና ቀላይ ለቀላይ ተጽዎ በቃል አስራቢከ እንደተባለው መንግስተ ሰማያትን ሳይቀር የአብርሃም እቅፍ ብሎ ኪጥራ ድረስ ወደደው አከበረው በሉቃስ 16 ላይ አልዛር በሽተኛ የነበረው ድ የነበረው አልዛር በገነት የታየው በአብርሃም እቅፍ ነው ስለዚህ ጻድቃን ሲሄዱ ወደ አብርሃም እቅፍ ይገባሉ እስኪባል ድረስ መንግስት ሰማያትን የእግዚአብሔርን ጸጋ የአብርሃም እቅፍ ተብሎ እስኪጠራ ድረስ አብርሃምን ወደደው አከበረው ስለዚህ እግዚአብሔር ከዳር እስከ ዳር በጣት አምልኮ በተወከለው በዚህ ዓለም ውስጥ አንዲት እርሱን የምትሻ ነፍስን ተመለከተ ዛሬም የትም ሁኔታ ውስጥ ቢኖር በምንም አይነት ሁኔታ ውስጥ ቢሆን እግዚአብሔርን የምትሻ ነፍስ ካለች እግዚአብሔር ያችን ነፍስ ይፈልጋታል በመብራት እንደ አብርሃም ይጠራታል ያከብራታል ስለዚህ እንዲህ ሲል ጠራው አሁን እግዚአብሔር አብርሃምን ቁጥር አንድ ላይ ዘፍጠት ምራ 12 ቁጥር 1 ላይ እግዚአብሔር አብርሃምን አለው ከአገር ከዘመዶች ከአባትን ቤት ተለይተ እኔ ወደ ማሳይህ ምድር ውጣ አለ አሁን ከካራን ወደ ከናን የተደረገለት ጥሪ ነው እንግዲህ ለቤተ ክርስቲያንም የቀረበ ጥሪ ነው አገርህን ህዝብህን ወገንህን ትተህ ውጣ የሚለው ርሲ ህዝበኪ በቤታ አቡኪ እንዳለ መዝሙር 44 ላይ ክርስቲያን ለምህመናን ሁሉ የቀረበ ጥሪ ነው ርሲ ህዝበኪ ህዝብሽን እርሺ የአባተሽንን ቤት ይላል ምእመናን የአባታቸውን ቤት ርስታቸውን ሁሉ ትተው ወደ እግዚአብሔር አባትነት ወደ እግዚአብሔር ርስት የሚመጡ ናቸው ይሄ ለአብርሃም የቀረረለትና የፈጸመው አምላካዊ ጥሪ እኛ በጥምቀት የምንፈጽመው ጥሪ ነው ከዛም በኋላ ልንጠብቀው የሚገባን ጥሪ ነው ምክንያቱም በጥምቀት ከቀድሞ ከመጀመሪያ አባታችን ከዳብሎስ እና ከቤቱ እንወጣለን ምክንያቱም ያልተጠመቁ ሁሉ የዳብሎስ ልጆች ናቸው ያልተጠመቁት ሁሉ የኃጢአት ናቸው በጥምቀት ከዳብሎስ አባትነት አገልጋይነት ነፃ እንወጣለን ልክ አብርሃም ከጣዖት አምልኮ ከአገሩ እንደወጣ እንዲሁም ደግሞ አብርሃም ከዘመዶቹ ተለይቶ እንደወጣ እኛም በጥምቀት ከመጥፎ ልማዶቻችንና ከቀደመ አላስፈላጊ ነገሮቻችን ሁሉ እንወጣለን ከዛም ለእውነተኛው አባታችን ለእግዚአብሔር ልጆች እንድንሆንና በቤት እንድንኖር ያደርገናል ስለዚህ አብርሃም የተጠራው ጥሪ እኛም በጥምቀት የምንጠራለት ጥሪና በጥምቀት የምንፈጽመው ጥሪ ነው ለዚህ ነው አንድ ተጠማቂ ሲጠመቅ ፊቱን መጀመሪያ ወደ ምዕራብ ያዞርና ዳይቪሎስን ከነ ሰራዊቱ ከነ አገልጋዮቹ ከነ ግብርናቱ ሁሉ እክድሃለሁ አለሁ የሚለው ለዚህ ነው አብርሃም አገሩን ወገሩን ጣዋቱን ሁሉ ትቶ ክዶ እንደመጣ አንድ ተጠማቂም ሲጠመቅ ያን ደብሎስ ጓዙን በሙሉ ይክዳል ከዛ ወደ መስራቅ ይዘሩና ለአብ ለመንፈስ ቅዱስ ሰግዳለሁ ይላል ል አብርሃም ከካራን ወደ ከነአን እንደመጣው እሱም ለእግዚአብሔር ርስት የተዘጋጀ ይሆናል የእግዚአብሔር ልጅነትን ያገኝና ልጅነቱን አረቦን መያዣ አድርጎ ይዞ መንግስቱን ተስፋ አድርጎ ይጠብቃል ማለት ነው ስለዚህ የአብርሃም ጥሪ የክርስቲያኖች የመመናን ሁሉ ጥሪ ነው እንዲሁም አብርሃም የተጠራውና የፈጸመው ጥሪ በምናኔ የሚፈጸም ምናኔዊ ጥሪ ነው ይህን ደግሞ የአብርሃምን ጥሪ በፍጹም የሚፈጽሙት መናነያን ናቸው ይህንን አለም ሁሉ ሀብት ንረት ዘመን አዝማር ትተው እግዚአብሔርን ብቻ ለማገልገል ራሳቸውን አሳልፈው የሚሰጡ መናነያን አብርሃም የተጠራውን ጥሪ በፍጹም የሚፈጽሙ ናቸው ስለዚህ አብርሃም የምመናን አባት ነው የመናነያን አባት ነው አብርሃም የሰማይታት አባት ነው የሁሉ ነገር መስራች ነው አብርሃም አብርሃም የሁሉ ነገር አባት ነው እንግዲህ እግዚአብሔር አብርሃም ሲጠራው ጠሪው ራሱ እግዚአብሔር ስለመሆኑ በሚያስረግጥና በማያጠራጥር ሁኔታ ነበር የክብር አምላክ ይላል ቅዱስ ስጢፋኖስ የሐር ስራ ምራፍ 7 ከቁጥር ሁለት እስከ 3 ላይ ይህንን ሲያስረዳ እንዲህ ይላል የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዝ መካከል ሳለ ታየና በከላውዲዮን ኡር በኢራቅ ሳለ ማለት ነው ከሀገርና ከዘመዶች ወጥተህ ወደ ማሳየ ወደ ማንኛውም ምድር ና ወደ ማሳይ ወደ ማንኛውም ምድር ና እና ይሄ የመጀመሪያው መገለጠ እና በዚህ ጊዜ ሲጠራው ተገልጦ ነው ምክንያቱም የመጀመሪያው ጥሪ አስተማማኝ መሆን አለበት ከሰይጣን ከቅዥህድ ከመሳሰለው እንዳልሆነ ከራሱ ከእግዚአብሔር መሆኑ የታወቀ የተረጋገጠ ይሆን ዘንድ እግዚአብሔር ለአብርሃም እሱ ባወቀ ተገልጦ በሚያረጋግጥ ሁኔታ ነው የጠራው ከዛም ይቀጥልና በዚያን ጊዜ ከከለዳን አገር ወጥቶ በካራን ተቀመጠ ይላል ከዛ ደግሞ አሁንም ከካራን ወደ ከነአን ሲጠራው እንደዚሁ የተረጋገጠ የማያጠራጥር በሆነ ሁኔታ ተገልጦ ነው የጠራው እንግዲህ ከዚያ በኋላ እግዚአብሔር በተለያዩ ሁኔታዎች ተጠርቶ በተለያዩ ሁኔታዎች አነጋግሮታል ሆኖም የመጀመሪያው ጥሪ ግን አስተማማኝ ይሆንለት ዘንድ በክብር ተገልጦ ጠርቶታል ከዛ ቢቀጥልና ቅዱስ ስጢፋኖስ የሐዋርያ ሥራ ምዕራፍ 7 ቁጥር 4 ላይ ያን እግዚአብሔር አብርሃም ያደረገለትን ጥሪ እያስታወሰው ሲናገር ለአይሁድ ከዚያ ቀጥሎ እንደገና ከካራን ወደ ከናን ጠራው ከዚያም አባቱ ከሞተ በኋላ እናንተ ዛሬ ወደ ወደዚች ሀገር አወጣው ይላል ስለዚህ አሁን አብርሃም ከካራን ወደ ከነአን ተጠራ በዚህ ጥሪ መሰበትም አብርሃም የተወለደበትን ቦታ ከዛም እንደገና ደግሞ ሁለት ሱባኤ ከአባቱ ጋር ከቤተሰቡ ጋር የኖረበትን እንደገና ከነአንን ትቶ አሁን ወደ ከነአን መምጣት ጀመረ ለምንድ ነው እግዚአብሔር አብርሃምን መጀመሪያ ከላውዲዶር ከዛም ደግሞ ከካራን የሚጠራው ወደ ከነአን ሁለቱም ቦታዎች በአምልኮ ጣዋት የተበከሉ ነበሩ ስለዚህ በአምልኮ ጣዖት በተበከለ አገር እየኖረ የህዝቡ ባህሉ አኗኗሩ ሁለንተ ነው ከቅርብ ዘመዶቹ ከቤተሰቦቹ ጀምሮ አገሩ እንዳለ ህብረተሰቡ በአምልኮ በክፉ ስራ የተበከለ ስለሆነ በዛ ሁኔታ እየኖረ አብርሃም እግዚአብሔርን በፍጹም ልቡ ለማምለክና ከእግዚአብሔር ጋር ለመኖር ይቸገር ስለነበረ ነው በጣም ያስቸግራል አይቻልም ሊባል በሚቻልበት ደረጃ ያስቸግራል ከክፎች ጋር እየኖሩ በክፎች ክፋት ሳይበከሉ እኖራለሁ ማለት በጣም አስቸጋሪ ነው ሲያልፍም ሲያገድምም ቢሆን ሳይነካ አይቀርም ስለዚህ ይሄ ለአብርሃም የቀረበለት ጥሪ በወንጌል ለሚያምን ሁሉ የቀረበ ጥሪ ነው ከክፉ መለየት ከእግዚአብሔር ጋር ለመኖር ከማይመች ነገር ሁሉ ፈጥኖ መለየት አብርሃማዊ ጥሪ ነው አለዛ ከክፉም ጋር እየኖርኩ ከእግዚአብሔርም ጋር እኖራለሁ ማለት የማይቻል ነገር ነው ራስን አለማወቅ እውነት በእውነታውንም አለመገንዘብ ነው ለዚህ ነው መድኃኒታችን ኢየሱስ ክርስቶስ ለሰማት ጠራ ሁለት ክብሩስ ጋር ይገባውና ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ህይወት እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም ያለው ለዚህ ነው ጠላትህን ውደድ ያለ አምላክ እናትን አባትህን እህትህን ወንድምን ሚስትን ባልን ልጅን ጥላ ማለቱ አይደለም ከኔ ያነሰ ውደዱ ማለት ነው እዚህ ላይ ባይጠላ ማለት ጨርሶ ጥሉ ማለት ሳይሆን ከእኔ በላይ የምትመርጡት የምትወዱት አይኑር ከሁለቱ መብረጥ የግድ የሚል ሁኔታ እንኳን ከተፈጠረ ምርጫችሁ እኔ ሊሆን የሚል ምክንያቱም በእግዚአብሔር ላይ ያልተመሰረተ ነገር ለሌላውን ቢሆን አይጠቅምና ስለዚህ አብርሃም ከዛ ከክፉ ነገር ሁሉ ተለይቶ እንዲወጣ የተጠራበት ምክንያት ከኃጢአት በተለይም ደግሞ ከመጥፎ ጓደኝነት ቶሎ ብሎ ካልተለዩና ቆርጦ መጣል ካልቻሉ ከእግዚአብሔር ጋር ያለን ግንኙነት እንደነበረ ይቀጥላል እያደገ ይሄዳል ማለት የማይቻል ስለሆነ ነው ከእግዚአብሔር ባላይ ልናቅ አይንችልም እንደዛ ቢሆን ኖር እግዚአብሔር አብርሃምን በዛው ሊተው ይችል ነበር ግን አይቻልም ከማይመቹ ዘመዶችም ሆነ ጓደኞች ጋር አብረው እየኖሩ ከእግዚአብሔር ጋር ያለን ፍቅርና ግንኙነት ሳይጎዳ ይዘልቃል ማለት በጣም አስቸጋሪ በእውነቱ የማይሆንም ነገር ነው ከእግዚአብሔር ጋር ላለን ህይወት እንደ መጥፎ ጓደኝነት አደገኛ የሆነ ፈተና ያለ ሲሸረሽር የማይታወቅ ሲጥል የማይታወቅ አደገኛ ከርካር ይፈተናል ለዚህ ነው ሐዋርያው ቅዱስ ጳውሎስ ከማያምኑ ጋር በማይመች አካሄድ አትጠመዱ ሲል ያስጠነቀቀ ከማያምኑ ጋር በማይመች አካሄድ አትጠመዱ ይህ ግልጽ ማስጠንቀቂያ ነው ለምን ብለን ብንጠይቅ የሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምራ 15 ቁጥር ላይ ምክንያቱን እንዲህ ሲል ይነግረናል ለምድ ነው ከማያምኑ ጋር በማይመች አካሄድ አትጠመዱ ያልከው ብንለው ይሄን ያለው ሁለተኛ ቆሮንቶስ 14 ላይ ነው የዚህ ምክንያቱን ሲያስረዳ አንደኛ ቆሮንቶስ ምራፍ 15 ቁጥር 33 ላይ ክፉ ባልንጀርነት መልካሙን አመል ያጠፋል እንዳይለ ክፉ ባልንጀርነት መልካሙን አመል ያጠፋል ከክፉዎች ጋር ተቀላቅለው በመልካም የዘለቁ በጣም ጥቂቶች ናቸው ካሉ በጣም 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 ጥቂቶች አብዛኛዎቹ ግን ተፈትነው ወድቀዋል ደቂቀ ሴት ለምሳሌ ከደቂቀ ቃየን ጋር መቀራረባቸው የትውልድ መበከልን ጥፋትን ማያሄን አመጣ እንጂ ምንም የጠቀመው ነገር የለም ዲና የተባለችው የያይቆብ ከሴኬማውያን ጋር መዋሏ ከክብር ማነስን ከዛም ደግሞ ሌላ ብዙ ውስብስብ የህዝብ መጠፋፋትን አመጣ እንጂ ምንም የጠቀመው ነገር ሰለሞን የተባለው ታላቁ ንጉስ በእውነቱ መፍቀሬ ጥበብ የተባለ ታላቁ ፈላስፋ ፊሎዞፈር መፍቀሬ ጥበብ የነበረው ሰለሞን ከአህዛብ ሴቶች ጋር መቀራረቡ ምንም አልጠቀሙም በመጨረሻ ምንድ ነው ያደረገው የእግዚአሔርን ቤተ መቅደስ በሰሩ እጆቹ የጣዖት ቤተ መቅደስ ወደ መስራት ነው ለእግዚአብሔር የተንበረከኩ ጉልበቶቹ ለጣዖት ወደ ነው የወሰደው ያው እዛ ሁሉ አደገኛ ነገር ያደረሰው ከአህዛብ ሴቶች ጋር መቀራረቡና መዋደዱ ነው ምንም የጠቀመው ነገር የለም ቅዱስ ጴጥሮስን ክርስቶስን እስከ መካድ ያሁን ሶስት ጊዜ ያደረሰው ከክርስቶስ ጠላቶች ጋራ እሳት መሞቁ መቀራረቡ ነበረ ስለዚህ ከማያምኑ ጋር ከማይመስሉ ጋር በማይመች አካሄድ መጠመድ መልካሙን አመል ያጠፋል ከእግዚአብሔር ጋር ያለንን ግንኙነት እየሸረሸረ እያዳከ መሄዳል እንጂ ምንም አይጠቅም ስለዚህ ከእግዚአብሔር ጋር እኖራለሁ ከእግዚአብሔር ጋር ያለኝ ግንኙነት ያሳስበኛል የሚል ማንም ሰው ከማይመቹ ጋር በሃይማኖትና በምግባር ከማይመቹ ሰዎች ፈጥኖ መለየት ይገባዋል አለዛ መጨረሻ ላይ ውጤቱ ጸጸት ብቻ ነው የሚሆ ለዚህ ነው እግዚአብሔር አብርሃምን ከዛም ከካራን የጠራው ለዚህ ነው ህይወቷ ያድግም አለዛ አብርሃም እግዚአብሔር ወዳዘጋጀለት ህይወት አያድግም አብርሃም ዛሬ የምናቀው የሆነውን አብርሃምን አይሆንም ነበር ስለዚህ ጠራው ጠራው አብርሃም ጥሪውን አክብሮ ከነአን ገባ ቁጥር ሁለት እና ቁጥር ሶስቱ ከዚህ ቀጥሎ አሁን እግዚአብሔር አብርሃምን ሲጠራው ምን እንደሚሰጠው ምን እንደሚያደርግለት ተስፋውን ይነግረዋል ተስፋው እንዲህ የሚል ነው ታላቅ ህዝብም አደርግሃለሁ እባርካሃለሁ ስምህንም አከብረዋለሁ ለበረከትም ሁን እንግዲህ የተደራረበ ነው ቁጥር 3 የሚባርኩንም እባርካለሁ የሚረግሙንም እረግማለሁ የምድር ነገሮች ሁሉ በአንተ ይባረካሉ እንግዲህ አምላካዊው ጥሪ ብዙ ጣውረዶችን የያዘ ቢሆንም እነዚህ አስቸጋሪ ሁኔታዎች ግን እግዚአብሔር ከሚሰጣቸው በረከቶችና ተስፋዎች ጋር የሚነፃፀሩ አይደሉ ቅዱሳን የተቀበሏቸው መከራዎች በጣም ብዙ ናቸው ግን እግዚአብሔር የሰጣቸው ክብርና ጸጋ ግን ከዚህ ጋር የሚነፃፀር አይደለም ለጊዜው ሲቀበሉት ትንሹም ቢሆን መከራ ይከብዳል በኋላ እግዚአብሔር ካዘጋጀው ክብር አንጻር ግን እንኳን ትንሹ መከራ እነ ቅዱስ ጊዮርጊስን መከራ እዚህ ግባ የሚባል አይሆንም ክብሩ መከራውን የሚያስረሳው ስለሆነ ስለዚህ የአብርሃም መጠራት በብዙ ጣውረድ የተሞላ ነው ገና ወደፊት ብዙ ጣውረድ ይገጥመዋል ግን እግዚአብሔር ካዘጋጀለት ክብር ጋር ሲነጻጽር ግን እዚህ ግባ የሚባል አይደለም እግዚአብሔር ከእያንዳንዱ ጥሪውና ትእዛዙ ጋር ተስፋውን አብረው ይሰጣልና ስለዚህ እግዚአብሔር ልጅ የሌለውን አብርሃምን ጠርቶ ታላቅ ህዝብ አደርገለ ገና አንድ ልጅ የለውም ግን ታላቅ ህዝብ አደርገለሁ ይለዋል የከለዳውያን ኦሮን ብልጽግና እንዲተው ሲያዘው ለበረከቱን የሚባረኩንም ይባረካለ የሚረግምን ረግመዋለ ገና በረከትነ ለራስ ብቻ ሳይ ለሌላውን በረከት ትሆናለ ይለዋል ከአባቱ ቤትና ከወገኖች ሁሉ ተለይቶ እንዲወጣ ሲያዘው የምድር ነገሮች ሁሉ በአንተ ይባረካሉ ለአንተ ብቻ አይደለም ገና ለምድር አህዛብ በረከት ትሆናለ ይለዋል እግዚአብሔር ማንንም ሰው ጎድቶ ወይም የማይጠቅመውን ነገር ተናግሮ አያቅም እግዚአብሔር ጠርቶ ያልፈጸመው እግዚአብሔር ተስፋ አድርጎ ሰጥቶ ያልፈጸመው ምንም ነገር የለም ማንም ሰው በእግዚአብሔር ተጠርቶ የተበደለ ወይ እግዚአብሔር እንዲህ አድርጎ ጠርቶ በደለ ይጎዳኝ የሚለው ማንም የለም እግዚአብሔር እንዲያው የሆነች ነገር የሚያዘው የበለጠ ነገር ለመስጠት ሲፈልግ ነው እግዚአብሔር ትእዛዛቱ የበረከት ምክንያቶች ናቸው የእግዚአብሔር ትእዛዛት ለእኛ የሆነ የበለጠ ነገር ለመስጠት ሲፈልግ ትእዛዛቱ እንደ ምክንያት ናቸው ያችን በጣም ትንሽ ነገር ታዘን ሊነገር የማይችለውን እልፍ ሄላፍ የሆነውን በረከቱን እንድንቀበል ምክንያቶች ናቸው ቁልፍ ናቸው ሰው በቁልፍ ከፍቶ ቤት ውስጥ እንደሚገባው የእግዚአብሔር ትእዛዛት የበረከት የህይወት ቁልፎች ናቸው ስለዚህ የእግዚአብሔር ትእዛዛት የመባረኪ እርሾዎች ምክንያቶች ናቸው እንጂ እንዲሁ አድርግ አታድርግ የሚሉ ዝም ብሎ ህይወት የሌላቸው አድርግና አታድርግ ወይም የመፍቀድና የመከልከል አይነት እንደዚህ ያለ ህጎች ደረቅ ህጎች ሳይሆኑ የህይወት በረከቶች ናቸው ልክ ወንዝ በሚያልፍበት ሁሉ እያጠጣ እያለመለመ እንደሚሄድ የእግዚአብሔርም ትዕዛዝ ለሚታዘዘው ሁሉ ህይወትን በረከትን እየሰጠ የሚያለመልም የህይወት የልምላሜ ምንጭ ነው እግዚአብሔር የማንም ሰው ዳ የለበትም ለአብርሃም ልጅና አዲስ ቤተሰብ የሚሰጠው ብቻ ሳይሆን ለሌሎች ሰዎችም የሚተርፍ ለሌሎች መባረኪያ የሚሆን የበረከት ምክንያት አደረገው አንድ ሊቅ እንዲህ ይላል በአባቱ ቤት ከስጋዊ ዘመዶቹ ጋር አብርሃም የሚለውን ስም ተሸክሞ እስካለ ድረስ ከስጋና ደም ጋር ተጣብቆ እስካለ ድረስ ከእግዚአብሔር የተሰጠውን ቃል ኪዳን አያገኝም ነበር የግዝረትን ምልክት አይቀበልም ነበር በብዙ ምስጢራት የተመላውን ከአምላኩ ጋር ያለውን ንግግርና ግንኙነት አያገኝም ነበር ይላል አብርሃም በቤቱ እያለ አብርሃም የሚለውን ስም ተሸክሞ ከቤቱ ከዘመዶቹ ከዛው ከሀገሩ ጋር ተጣብቆ ቢ ቀርቶ ቢሆን ኖሮ የተሰጠውን ቃል ኪዳን አያገኝም ነበር የግዝረትን ምልክት አያገኝም ነበር በብዙ ሚስጥራት የተመላውን ከአምላኩ ጋር ያለውን ንግግርና ግንኙነት አያገኝም ነበር ይላል ኦሪጅን ያን ሁሉ ትቶ በመምጣቱ ግን ጥቂት ነገር ትቶ በመምጣቱ ግን እጅግ ብዙ ነገር አያገኝ አንድ ሰው ስለ እግዚአብሔር ብሎ ሁሉንም ነገር ሲተው ከዛ በኋላ አንዳችም ነገር የማያስፈልገው ይሆናል የእግዚአብሔርን ተስፋና ስጦታ ለራሱ ብቻ ሳይሆን ለሌሎችም ሰዎች የሚተርፍ ቃል ኪዳን የሚያገኝ ይሆናል በቅዱሳን ህይወት የምናየው ይሄ ነው ትንሽ ነገር ለእግዚአብሔር ብለው ሲተው ያለቻቸውን ያችን ነው ለእግዚአብሔር ብለው ሲተው እግዚአብሔር ደግሞ ቃል ኪዳን ይሰጣቸዋል እንዲህ የሚያደርግ ስምህን የሚጠራ እንዲህ ያለ በረከት ሰጠዋለሁ የሚላቸው ይሆናል በአብርሃም ህይወት የምናገኘው ይህን ነው አብርሃም ሁለት ቃል ኪዳን ነው የተቀበለው አንደኛው ዘሮቹ ያችን ከነአንን እንደሚወርሱ ተነገረው እስራኤል ዘ ስጋ ማለት ነው ይሄ ስጋዊ ተስፋ ስጋዊ በረከት ነው ከዛ ባሻገር ግን የእርሱን ሃይማኖትና የእርሱን ምግባር የእሱን ሄልት አርአያ የሚያደርጉ ክርስቲያኖች ደግሞ እስራኤል ዘነፍ ለእነሱ ደግሞ አብነት መሰረት እንደሚሆን እርሱ አባታቸው እነሱ ልጆቹ የሚሆን ስለመሆኑ የእስራኤል ዘስጋ አባት ብቻ ሳይሆን የእስራኤል ዘነፍስም አባት እንደሚሆን ሁለት ተስፋ ተነገሩ ስለዚህም አብርሃም በኢያሱ ምድረ ርስትን ወረሰ በኢየሱስ ክርስቶስ በአማናዊ እያሱ በኢየሱስ ክርስቶስ ደግሞ ሰማያዊ ርስትን ወረሰ ምድራዊ ተስፋ አብርሃም በኢያሱ ተፈጸመለት ሰማያዊ ተስፋ ደግሞ በኢያሱ በኢየሱስ ክርስቶስ ተፈጸመለት እያሱ ማለት ኢየሱስ ማለት ስለሆነ እንግዲህ እግዚአብሔር ለአብርሃም የሰጣቸው በረከቶች ሰባት ናቸው አንደኛው ታላቅ ህዝብ አደርጋለ የሚለው ነው እግዚአብሔር ከወገኖቹና ከህዝቡ መካከል ለይቶ ሲወስደው የሌላ ህዝብ ራስ እንደሚሆን ነገረው ስለዚህ ታላቅ ህዝብ አደርጋለሁ ይሄ በአድ የሆነ የወይራ ዛፍ ቅርንጫፍ ከመሆን ቆርጦ የአዲስና መልካም ወይራ ዛፍ ስር አደረገው ስለዚህ ልጅ አልነበረው ቢሆንም የታላቅ ህዝብ አባት እንደሚሆን ቃል ገባለት የተስፋ ገራራነት የሚደነቀው ደግሞ በ75 ዓመቱ እንኳን ልጅ ያልነበረውን ሰው ወደፊት ሊሰጥች የአህዛብ አባት ተሆናለ ታላቅ ህዝብ ያለው ስለዚህ አብርሃም አንድ ብቻውን ነው ልጅ የለውም ከሀገሩ ከወገኑ ተለይቶ አሁን በከነአን በባድ አገር በብቸኝነት ነው ያለው ግን ታላቅ ህዝብ አደርጋለ ይሏል እምነት ማለት ይሄን ገና ያልሆነውን እግዚአብሔር ቃሉ የታመነ ነው ብሎ መቀበል ማለት ነው ዘሩ በስቶ እያለ ታላቅ ህዝብ አደርጋለሁ ቢሆ ይሄ እምነት አደለም የታየ ነገር ማየት አደለም ማመን ማየት ማመን ነው የሚባለው ስተት ነው በሃይማኖት እንደዛ አደለም ማየት ማረጋገጥ ወይም ማየት መጨበጥ ነው እንጂ ማየት ማመን አደለም ገና ወደፊት የሚሆነውን እግዚአብሔር ስለሆነ ተናጋሪ የሚታመን እግዚአብሔር ስለሆነ የማይጠረጠር እግዚአብሔር ስለሆነ አብርሃም አምኖ ተቀበለ አንድ ልጅ የለውም ግን ታላቅ ህዝብ አደርጋለሁ ይለዋል አንዱ በረከት ይሄ ነው ታላቅ ህዝብ ተሆናለ ከአንተ የማይቆጠር ህዝብ ይወጣል ወደፊት ደግሞ እንደ ሰማይ ከዋክብት እንደ መድራ ሸዋ እያለ ደግሞ የበለጠ ያበራራለታል ሁለተኛው አባረካለሁ አለ አብርሃም እንኳን በሚሰራው በሚሰደድበትን ቦታ ሁሉ የተባረከ ነበር ስለዚህ ስራ ሁሉ የተባረከ ነበር አብርሃም እንኳን ማግኘቱ ማጣቱም የተባረከ ነበር እንኳን በከነአን መኖሩ በወደ ግብ ሲሰደድም አብርሃም በረከቱ አልተለየው ይቸግረዋል ይፈተናል ግን በረከቱ አልተለየውም ስለዚህ ያለው ተስፋ በህይወቱ ተፈጽሞለት አይቷል በሁሉም ነገር እግዚአብሔር አብርሃም ባርኮታል ለዚህ ሁለተኛው አባረካለው የሚለው ነው ሶስተኛው ስምንት ታላቅ ያደርገዋል አለው አብርሃም አገሩን ትቶ በመውጣቱ ስሙና መታሰቢያው በአገሩና በወገኖቹ ዘንድ ተረስቷል ከአገሩ ሰዎች ጥሎ ወቷል ተረስቷል ስለዚህ አብርሃም የሚባል ሰው ነበረ ጥሎ ወጣ ጠፋ ተብሎ ስሙም ታሪኩም የሚረሳ ሳይሆን እንዲያውም እስከ ትውልድ ድረስ ሁሉ እስከ አለም ፍጻሜ ድረስ ሁሉ ስም ታላቅ ይሆናል ስም ሲትነገር እኔም የአብርሃም አብላክ ተብዬ ስጠራ አንተም ደግሞ የእግዚአብሔር ወዳጅ ተብለ ስትጠራ ትኖራለ ስለዚህ ስምህን ታላቅ አድርገዋለሁ አሉ በእውነት ያለውን ስለ እግዚአብሔር የሚተው እግዚአብሔር እንዲህ ያለ በረከት ይሰጠዋል በቅዱሳን ህይወት የምናየው ይሄንን ነው ምንም የማይታወቁ የነበሩ ቅዱሳን ገና ስም ኖሯቸው በአለም ሁሉ ባለች ቤተክርስቲያን በጸሎት እስኪጠሩ የሚደርሱት ከዚህ የተነሳ ጻድቃን ነቢያት ሐዋርያት ሰማይታት ደናግል መለኮታት ታላላቆቹ ስማቸው በጸሎት ቅዳሴ ሳይ ይቀር ይጠራል ወቀ በወንበረተ ሃይማኖት የሚለው ጸሎት ላይ ይጠራሉ ታላላቆቹ ስምህን ታላቅ አድርገዋለሁ ያለ ያለው ያብርሃም በረከት ነው እነሱ በኖሩበት ዘመን ምናልባት ብዙ ላይ ማንኛውም ሰው ኖሮ አልፈው ቢሆን ኖሮ በዘመናቸው ኖረው ካለፉና ዛሬ ከማናቃቸው ብዙ ሰዎች መካከል አንዱ የሆኑ ነበር ማንም ያቃቸው ነበር ግን ራሳቸውን ለእግዚአብሔር በመስጠታቸው ግን ከዘመናቸው አልፎ እስከ ዛሬ ድረስ ወደፊትም ደግሞ ይህ ዓለም እስከሚኖር ድረስ ሲጠሩ ይኖራሉ እግዚአብሔርን ጥሪ እግዚአብሔርን ትዕዛዝ ሰምቶ የሚወጣ ሰው ስሙ ታላቅ ይሆናል እግዚአብሔር ለአብርሃም ስምህን ታላቅ አድርገዋል አለው እንግዲህ ለአብርሃም የተሰጡት የተለያዩ ስሞች ይሄ ለአብርሃም ታላቅነት ማሳያዎች ናቸው አብርሃም የተለያዩ ስሞች ተሰጥተውታል ለምሳሌ የብዙዎች አባት ተብሏል በኋላ ስሙ አብርሃም ወደ አብርሃምነት ሲለወጥ ዘፍጠት 17 ላይ የብዙዎች አባት አብርሃም ብዙሃን ተብሏል ይህ አንዱ የአብርሃም የስሙ ታላቅነት ማሳያ ነው አንድም ልጅ ሳይኖረው የተጠራው አብርሃም የህዝብ ሁሉ አባት የብዙዎች ሁሉ አባት ተባለ እንደገና የእግዚአብሔር ባለሟል ተብሏል እዛው ዘፍጥረት 236 ላይ የኬጤ ልጆች አብርሃምን ምን ብለውታል ጌታ ሆይ አሉት አብርሃም አብርሃምን ጌታ ሆይ ብሎ ነው የጠሩት እንግዲህ የሚኖረው በድንኳን ነው ስደተኛ ነው ግን የእግዚአብሔር በረከት የእግዚአብሔር ረዴት አብሮት ስላለ እነዛ የማያውቁት ሰዎች ጌታ ሆይ ብሎ ነው የጠሩት ጌታ ሆይ ስማን አንተ በእኛ መካከል ከእግዚአብሔር አለቃ አሉት ከእግዚአብሔር ዘንድ አለቃ ብሎች ብሎ ድረስ አዛብ ደረሰ እንደገና የእግዚአብሔር ምስጥረኛ ተብሏል ራሱ እግዚአብሔር ዘፈጥረት 18 ላይ እኔ የማደርገውን ከአብርሃም እሰውራለሁን ብሎ አብርሃም የእግዚአብሔር ምስጥረኛ እግዚአብሔር የሚስጥር ተካፋይ መሆኑን መስክሮለታል እንዲሁም ደግሞ ዘፍጥረት ምራፍ 2 ላይ የእግዚአብሔር አገልጋይ ተብሏል ይሄ ሁሉ የሚያሳየው አብርሃም ስሙ ምን ያህል ታላቅ እንደሆነ ነው ስለዚህ በረከት ስምህን ታላቅ አደርገዋለሁ የሚለው ነው አራተኛ ለበረከትም ሁን የሚለው ነው በራስህ ለራስ መባረክ ብቻ ሳይሆን ሌሎች ሰዎች የሚባረኩ ብዙም ነው ደጋግ ሰዎች ለሀገራቸው በረከቶች ናቸው እንደ አብርሃም ያሉ ሰዎች ራሳቸው ተባርከው ብቻ በረከቱን ይዘው የሚቀሩ ሳይሆኑ ለሌላው ለህዝባቸው ለወገናቸው ለሰው ልጆች ሁሉ በረከት የሚሆኑ ናቸው ስለዚህ አብርሃምን ለበረከት ምሆን አለው ለበረከት ሲለው እዚህ ላይ ለሌሎች የመባረኪያ ምክንያት ተሆኑ ዘንድ አኗኗርህን ህይወትህን ሁሉ በአግባቡ ልትመራ ይገባል የሚል ማሳሰቢያም ትእዛዝም ውስጡ አለበት ምክንያቱም ለበረከቱ ማለት ለሌሎች በረከት መሆን ትችል ዘንድ ህይወትህን በሀላፊነት በጥንቃቄ ምራ ማለት ነው እንግዲህ አብርሃም ወደፊት የሚያደርገው ነገር ለበረከት እንዲሆንና እንዳይሆን የወስነዋል ገና እየጀመረ ነው እንጂ አብርሃም አልጨረሰም ስለዚህ ለበረከት መሆን አለው አምስተኛ የሚባረክን እባርካለዋለ እግዚአብሔር አንተን የሚባርክህን እኔም ይባርከዋለዋል ስለዚህ እግዚአብሔር ሰዎች ስለዚህ ወዳጁና አገልጋዩ ስለ አብርሃም ተገቢ የሆነ አመለካከት ይኖራቸው ዘንድ በእጅጉ የሚሻከ የተነሳ እርሱን የሚባረኩትን እስከ መባረክ የሚረግሙትን ደግሞ እስከ መርገም ደርሳለኋል ሌሎች ሰዎች በአብርሃም ላይ የሚያደርጉትን ነገር እግዚር እንዲሁ ዝም ብሎ ይመለከተው አይደሉ ምክንያቱም አብርሃም የእግዚአሔር ወዳጅ ነው በአብርሃም ላይ የሚደረግ መርገም የሚረገም በአብርሃም ላይ የሚደረግ መባረክ ደግሞ መባረክን የሚያመጣ መሆኑን እግዚአብሔር በማሳሰቢያ ተናገር ከዛ ቀጥሎ ስድስተኛው የሚረግምህንም ረግመ አለው ነው እንግዲህ የሚባረኩሁን ብሎ በብዙ ነው የተናገረ የሚባረኩን እባርካለሁ በብዙ ነው ይሄ ምን ያሳያል አብርሃምን የሚባርኩት ብዙዎች እንደሚሆኑ ያሳያል ረግም አለው ሲል አብርሃምን የሚረግሙት በጣም ጥቂቶች ክፉዎች የሆኑ ጥቂቶች ብቻ እንደሆኑ ያሳያል እንዲሁም ደግሞ ቁጥራቸው እንኳን ብዙ ቢሆን አብርሃም የሚረግሙ ሰዎች ከቁጥር ገብቶ የማይቆጠሩ ጥቂቶች አናሳዎች መሆኑ በእግዚአብሔር ዋጋ የሌላቸው ጥቂቶች መሆናቸውን የሚያሳይ ነው ስለዚህ እግዚአብሔር አብርሃም የሚባርኩትን እንደሚባረክ የሚረግቡትን ደግሞ እንደሚረግ መናገሩ እግዚአብሔር ለወዳጆቹ ግድ የለሽ አምላክ አደለም ወዳጆቹ ላይ የሚደረግ ማንኛውም ነገር ልክ እሱ ላይ እንደተደረገ ነገር አድርጎ የሚመለከተው ከሱም ዘንድ ከባድ ጸፌታ የሚያስከትል ነገር እንጂ እኔ ምንቸገረኝ ብሎ ግድ የለሽነት የሚተው አለመሆኑን የሚያመለክቱ ዘካርያስ ምራፍ ሁለት ቁጥር ስምንት ላይ እንዲህ ይላል የሰራዊት ጌታ እግዚአብሔር እንዲህ ይላልና የሚነካችው ብሌን የሚነካ ነውና ማንን የሚነካ የእሱን ወዳጆች የሚነካ እናንተን የሚነካችው የአይኑን ብሌን እንደሚነካ ነው ይላል የአይናችንን ብሌን እንንካ ምን እንደሚሰማ እናስብ ስለዚህ ወዳጆች የሚነካ ልክ የራሱን አይን ብሌን ሲነካ ሰው እንደሚሰማው እግዚአሔርም ልክ እንደዛ ይሰማ ነው በመዝሙር 14 ላይ 14 እና ላይ የቀባኋቸውን አትዳሱ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም ስለ እነርሱም ነገስታትን ገሰጸ ይላል ኢትክስሱ መሲሃኔ ወይታ ይስሙ ዲቨነቪ ያተ ይለ ስለዚህ እንደ አብርሃም ያሉ ክፉ አታር አትዳሱ ወዳ ጠገባቸው በክፋት አትቅረቡ ብሎ ያስተነቀቀል ጊዜያል ስለ እነሱ ነገስታ ስንገዝጿል አብርሃም ወደ ግብ ሲሰደስ ስለ እሱ ፈርዖንን ምን እንዳደረገ እዚሁ ምራፍ ላይ ወደኋላ የምናገኘ ስለዚህ የሚባረኩ ንባርካለሁ እዛ ደግሞ የምረግሙ ንርግማለሁ አለ ሰባተኛ የምድር አዛብ ሁሉ ባንተ ይባረካለሁ አለ እንግዲህ አብርሃም የበረከቱ ሁሉ ቁንጮና ማጠቃለያ ይሄ ነው ምክንያቱም ይህ ኢየሱስ ክርስቶስ ነው የሚያመለክት ነውና ኢየሱስ ክርስቶስ ከሱ ዘር ተወልዶ የአብርሃም ልጅ የኢስቅ ልጅ ልጅ ተብሎ አብርሃም ኢስቅን ኢስቅን ወለደ እየተባለ ከዛ መጨረሻ ከሱ ዘር ኢየሱስ ክርስቶስ ተወልዶ አለ የዓለም ሁሉ የበረከት ምንጭ መርገምን ፍዳን ሞትን ያጠፋ ህይወትን ትንሣኤን የሰጠ ያከበረን ህይወትን የሰጠን ኢየሱስ ክርስቶስ የተገኘው ከአብርሃም ዘር ስለሆነ ስለዚህ አብርሃም የኢየሱስ አባት ተብሏልና የኢየሱስ ክርስቶስ ደግሞ የአብርሃም ልጅ ተብሏልና የበረከቱ ሁሉ አጠቃለያ ይሄ ነው ከዚህ በላይ በረከት የለምና ስለዚህ እግዚአብሔር ለአብርሃም እነዚህን ሰባት በረከቶች ሰባት ክብሮች ሰጠው እነዚህን ሁሉ ሰጠው እግዚአብሔር አብርሃምን ከማክበሩ የተነሳ እምነት አለኝ የሚሉ ሰዎች ሁሉ የአብርሃም እምነት ባይኖራቸው እንኳን አብርሃም አባታችን ነው እስኪሉ ድረስ በአብርሃም ስም መጠራት እስኪመኙ ድረስ አብርሃም ከበረ በእውነቱ አይሁድ አብርሃም አባታችን ነው ይላሉ የአብርሃምን ሃይማኖት ግን አልያዙም ለዚህ ነው መድኃኒታችን ኢየሱስቶስ በዮሐንስ ወንጌል ምዕራፍ ስምንት ላይ እናንተ ከአባታችሁ ከዳዊዶስ ናቸው ሲላቸው እኛ አባታችን አብርሃም ነው ሲሉ አብርሃምማ እናንተ እንደምታደርጉት አላደረገም እናንተ ከአባታችሁ ከዳዊዶስ ናችሁ ያላቸው እንደገና እንጂ አብርሃም አባታችሁ አደለም ነው ከአብርሃም አባትነት ቆረጣቸው ለምን አብርሃምን ስሙንና የስጋ ትውልዱን አለን ይላሉ እንጂ እሱም እንኳን አጠያያቂ ነው የስጋ ትውልዱን ቢሆን አሁን ያሉት አይሁድ የአብርሃም ልጆች ናቸው አለ ከራካሪ ነገር አለው ያም እንኳን ቢሆን እምነቱን ስላልያዙ ስራውን ስላልያዙ አብርሃም ክርስቶስ ሰው እስኪ እንዲሆን የናፈቀ ነው እነሱ ግን ክርስቶስ ሰው ሲሆን ሰቀሉት እንጃል አልተቀበሉትም ስለዚህ የአብርሃም ስሙን ያዙ እንጂ መጠራያ እንዲሆናቸው ወደዱ እንጂ የአብርሃምን ሃይማኖቱም ተግባሩም የላቸው ስለዚህ ከአብርሃም ቆረጣቸው ዮሐንስ መጥምቅም እናንተ የፉኝት ልጆች እግዚአብሔር ለአብርሃም ከነዚህ ድንጋዮች ልጆች ሊያስነሳለት ይችላል ብሎ እነሱም ግን ከአብርሃም ልጅነት አስወጥቶ የፉኝት ልጆች ብሏቸዋል በግብራቸው ፉኝትን ስለሚመስሉ ከዛም ባሻገር መሐመዳውያንም ሳይቀሩ የአብርሃም ልጆች ነን ይላሉ እምነታችን የአብርሃም ነው እኛ ምናምረ አብርሃም የሚያምረ ነው ይላሉ ውሸት ነው አብርሃም ገና አስቀድሞ ክርስቶስ ሳይወለድ አብርሃም ቀኔን ያይ ዘንድ ተመኘ አየም ደስም አለው እንደተባለ አብርሃም ክርስቶስ ሰው እንዲሆን የናፈቀ ነው በቤቱ አስቀድሞ በምሳሌ በማስተናገዱ የተደሰተ ነው ጥምቀትን ከዮርዳኖስ በመሻገር በምሳሌ ፈጸመ ነው ስጋውና ደሙን በምሳሌ ገና አስቀድሞ ከመድረሱ አስቀድሞ ከመጓጓቱ የተነሳ በመልከጽ አንፃር አንጻር እግዚአብሔር የገለጠለት ነው ይህን ሁሉ የማያምኑ የክርስቶስን አምላክነት የማያምኑ መሐመዳያን አብርሃም አባታቸው አይደለም ሃይማኖታቸው ከአብርሃም ተቃራኒ ነዋ ግን ከአብርሃም ክብር የተነሳ የአብርሃምን ሃይማኖቱንና ምግባሩን ያላዙ ሁሉ አብርሃም አባታችን ነው እስኪሉ ድረስ አብርሃም ከብር ይሄ የአብርሃም ክብር ነው የሚያሳየው እንግዲህ በእውነቱ አብርሃም ገና ምንም ነገር ሳይቀበል በባዶ ይሄን ሁሉ ተስፋ ሲነገረው አምኖ ነው የተቀበለው ገና ባዶ መሬት ከነአን ላይ የደረሰው ከነአንም ሲደርስ አንድ ስንዝር መሬት የእርሱ አልነበረም ድንኳን የሚተክለው እንኳን እየለመነ በኋላም ሲቀበር መቀበሪያ መሬት ለሳራ እየገዛ ነበር ግን ምንም ሳይዝ ይሄን ሁሉ ተስፋ አምኖ ተቀበለ አንዳች ነገር ሳይቀበል ነው ያመነው አብርሃም እኛ ግን በእውነቱ ብዙ ነገር ተቀብለን ልጅነትን ተቀብለን ስጋውን ደሙን ተቀብለን ብዙ በረከት ተቀብለን በእግዚአብሔር አብርሃም ያመነውን ያክል አደለም በጣም ጥቂቷን እንኳን ለማመን አቀበት የሚሆንብን ሰዎች ብዙዎች ነው ስለዚህ አብርሃም ምንም ነገር ሳይቀበል በእግዚአብሔር እውነተኛነት ላይ በመተማመኑ ሁሉም ይሆናል ብሎ ማመኑ እንዳልተጎዳ ያመነውን በከንቱ እንዳልሆነ ዘመን መስክረዋል በጊዜው ጊዜ ተፈጽሞለታል እምነት ሲቀድም ግን በኋላ የሚገኘው የእምነት ዋጋ ሲሆን ደስ ያሰኛል አብርሃም የተመሰገነው ለዚህ ነው ክፍል አንድ እዚህ ይበቃናል ይቆየን ክፍል ሁለትና የመጨረሻን ክፍል በሚቀጥለው ጊዜ እናያለን ይቆየን